እንዴት የእምነት አባት በዚህ ደረጃ ስሜታዊ ሆኖ ጉዳዩን ያወራል? እንግዲህ በዚህ አደባባይ ላይ ዘፋኞችም ዘፍነዋል። ከዚህ ቀደም እንደውም ምናልባት ታሪክ ለማያውቁ ሰዎች የታክሲም የባስም መቆሚያ ነበረ። እኔ ምን አስባለሁ መሰለህ፣ ኢትዮጵያ ውስጥ ካለው ችግር አንጻር ጥቂት የሚባሉ በገዳማት በዛውያዎች በተለያዩ ቦታዎች ላይ ያሉ የእምነት አባቶች እንደዚህ አድርገው በጸሎታቸው የደገፏት ይመስለኛል። እንግዲህ ሁሉንም ዲያስፖራዎች አይደለም፣ ከመጡት ዲያስፖራዎች መካከል አጀንዳ ይዘው የመጡ ዲያስፖራዎች እንዳሉ ይታወቃል። ይሄ ሊሰጡ አይገባም ከእምነት አባት። ካባቸውን ያውልቁ። እንደዚህ አይነት ሰዎች ወይ ፖለቲከኛ ይሁኑ ወይ አክቲቪስት ይሁኑ ካባቸውን ያውልቁ። መንፈሳዊነት ላይ አልደረሰም። አማኞችማ በብዛት አሉ እኮ። የእኛ ችግር መንፈሳዊ አለመሆን ነው። መንፈሳዊ ስትሆን ከፍ ትላለ፣ ጥበበኛ ትሆናለ። 2004 ጀምሮ እዚህ ሀገር ውስጥ ሙስሊም መሆን ወንጀል ነው፣ መሐመድ መባል ወንጀል የነበረበት ሀገር። አሁንም እንደዚህ ያሉ ጥሪ የሚጠሩ ሰዎችን መንግስት ዝም ብሎ ማለፍ አለበት ብዬ አላምንም። ለቅሞ ማሰር አለበት። መንግስትማ እኮ ለምን መሰለ፣ መንግስት ስራው ይሄ ነው። አንተ ትባላለህ፣ እኔ ያለውልህ ይላል። ሌላ ስራ የለውም። ኢፍጣር ፕሮግራም ሲዘጋጅ ክርክር ተነስቶበታል። የኮንሰርት ጉዳይ ሲዘጋጅ ግን ክርክር ተነሳበት እንዴ? ታዲያ ለምንድን ነው ፕሮቴስታንቱ እዚህ ቦታ ላይ መጥቶ ይህንን አደርጋለሁ ሲል ክርክር የምታነሳው? አዲስ አበባ ብቻ ሳትሆን ኢትዮጵያ የደም ጎርፍ እንድትሆን ለማድረግ ልጆቻችንን የሚነጥቁ አባቶቻችንን የሚነጥቁ በጣም በርካታ ሰዎች አሉ። አደባባይ የተሰራበትን ገንዘብ እኛ እንከፍላለን፣ ሪፈንድ እናደርጋለን። ሄዶ የተቃጠለውን ቤተክርስቲያን አይሰራም እንዴ? የአባ ሳሙኤልን 5 ሚሊዮን ብር አይከፍሉም እንዴ? ሄደው እኔ እቃቃ ጨዋታ መጫወት ይወዳል መንግስት፣ በጣም በተደጋጋሚ ማለት ነው። አሁን የዚች አደባባይ ጉዳይ ፈቃጇ ብዙ ነው። አየህ፣ ለተንኮል ሲሆን ለደም ሲሆን ሀብትም ይረባል። እኔ አዲስ አበባ ከተማ አስተዳደር ይፍቀድ፣ ሀገረ ስብከቱ ይፍቀድ ምናምን አይደል፣ ማንም ይፍቀድ። ይቺ ሀገር ግን ባለቤት አላት። ኦርቶዶክሳውያንና የኦርቶዶክስ እምነት ተከታዮችን እጅግ አብዝቼ አመሰግናለሁ። ይህን ጥሪ ተከትሎ እዚህ ሀገር ላይ በንጋታው ጦርነት ይፈጠር ነበር። የዚህ አደባባይ ጉዳይ አፋጣኝ እርምጃና ምላሽ ካልተሰጠው በስተቀረ በመንግስት ከዚህ በኋላ ሌሎች እልቂቶች ይመጣል። ነገ ይመጣል አልኩ። ነገ ይገባኛል ጥያቄ ይመጣል። በመንግስት ደረጃ ይሄ ምንድን ነው መልፈስፈስ የሚያስፈልገው? እንደዚህ ያሉ ጦርነትን የሚጠሩ ሰዎችን ወስደ እሰር፣ ተገቢውን ቅጣት ስጣቸው። ለምንድን ነው እኛን የሚያባሉን? ይህንን የተናገረው ሰው እኮ እዚህ አልነበረም እኮ። ሸዋሮ ቤት ነበረ። እዚህ አልነበረም እኮ። እሱ እዛ ሆኖ ነው መልእክትን ያስተላልፈው። ልጆች ስለ ጦርነት ማውረድ ጀምረዋል። አንተ ስለ ጦርነት ነው የምታወራው? ስለ ልማት የምናወራው መች ነው? ስለ ደስታ የምናወራው መች ነው? ስለ አብሮነት የምናወራው መች ነው? ስለ ፍቅር የምናወራው መች ነው? ስለ ፍቅር መስበክ የነበረባቸው ሰዎች ስለ ጦርነት እየሰበኩ ነው። በአደባባይ ዝም እየተባሉ ነዋ። ደረቱን ነፍቶ ለምን አይሰብክም? ለምንድን ነው ትልልቆቹ ዝም ያሉት? ወጠጤው ነው እኮ እየወጣ እያወራ ያለው። የሽብርተኛው ቡድን የቀረው የመጨረሻው አማራጭ በሃይማኖት ማስነሳት ነው። ሰላም ሰላም! በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል ሰብስክራይብ እንዲሁም ላይክ፣ ሼር እና ኮሜንት በማድረግ ቤተሰባችን ይሁኑ። ሰላም ጤና ይስጥልኝ ውድ የሀሌታ ቤተሰቦች፣ እንደምንከርማችኋል። ዛሬ እንግዲህ እንደተለመደው እንግዳ ይዤላችሁ መጥቻለሁ። እንግዳዬ ከዚህ በፊት የማታውቁት እንግዳ አይደለም። መሐመድ ሲራጅ ይባላል። ጋዜጠኛ መሐመድ ሲራጅ ከሱ ጋር ትንሽ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ እንድትቆዩ ጋብዛቸዋለሁ። ሙሄ እንኳን በድጋሚ ለሁለተኛ ጊዜ መጣ። እንኳን ደህና ቆያችሁኝ አድማጮች፣ እንኳን ደህና ቆየ። እንግዲህ ባለፈው በነበረን ቆይታ የተመልካቾቻችን ፊድባክ በጣም ጥሩ ነበር እና ከዚህ በፊት ነበረ ተገናኝተን እንድናወራ የፈለኩትና እንግዲህ እግዚአብሔር ፈቀደ ሰዓት ለሁለተኛ ጊዜ ተገናኝተናል። በሁለት ርዕሰ ጉዳዮች ነው እንድናወራ የፈለኩት። የመጀመሪያው ምንድን ነው፣ እንደዚህ በቅርብ ጊዜ በተለይ ነው አርብ ዕለት ስለተፈቱት እስረኞችና ደግሞ አሁን በቅርብ ጊዜ ደግሞ ከትናንት ወዲያ ይመስለኛል በመስቀል አደባባይ ላይ ስለተነሳ ውዝግብ ለተመልካቾቻችን እንግዲህ ጥቂት መረጃዎችን በውይይት ውስጥ እንድንሰጥ ፈልጌ ነው። መጀመሪያ እንደው ከዚህ ከቅርቡ ብንጀምር መስቀል አደባባይ ላይ
ተካሄደው ውዝግብ ብንነሳ እንዴት አገኘው ማለት የጸብ ማዕከል መሆን የማይገባቸው ነገሮች ኢትዮጵያ ውስጥ አሁን እንግዲህ የጸብ ማዕከል እየሆኑ ነው። መንገድ፣ የመሰብሰቢያ ቦታ ምናምን እንግዲህ የምንጣላበት ነገር በጣም አልቆ ይመስለኛል። ወደዚህ ደርሰናል እና እስቲ ስለሱ የአንተን ኢምፕሬሽን ከመስማት ልጀምር። በጣም አመሰግናለሁ። በዚህ አጋጣሚ ደግሜ እንደምለው ነገር ከሚያራግቡ ቲዩቦች ይልቅ ነገርን በደንብ መርምረው ትክክለኛውን መረጃ በትክክለኛው ሰዓትና ተአማኝ ናቸው ከምንላቸው ምንጮች ጋር ለመነጋገር ለጉዳዩ ቅርበት ያላቸው ሰዎችን ማናገር መሞከር ጥሩ ነው። ምክንያቱም አሁን የተነሳው አብዮትም ጭምር አንዱ የነዚሁ የማህበራዊ ሚዲያዎች ሰለባ ስለሆነን ሁላችንም ማለት ነውና በዚህ አጋጣሚ ሀሌታን በጣም አመሰግናለሁ። እንዳነሳው ነው የሃይማኖት ጉዳይን ሽፋን አድርጎ አዳዲስ አጀንዳዎችን በየጊዜው የሚፈጥሩ ሰዎች እየተፈጠሩ መምጣት ለኛ አዲሳችን አይደለም። በተደጋጋሚ በሃይማኖት ሽፋን ስም የሃይማኖትን ለምድ የለበሱ በጣም በርካታ ሰዎች ኢትዮጵያ ውስጥ ትንሽ የቀዳዳ እየፈለጉ ማህበረሰቡን ማወናበድ፣ ማህበረሰቡን መዝረፍ፣ አዲስ አበባ ብቻ ሳትሆን ኢትዮጵያ የደም ጎርፍ እንድትሆን ለማድረግ ልጆቻችንን የሚነጥቁ አባቶቻችንን የሚነጥቁ በጣም በርካታ ሰዎች አሉ። ይሄ ሽፋናቸው እምነት ነው። እንግዲህ እኔ እስከሚገባኝ ድረስ እኔ እስልምና እምነት ተከታይ ልሁን እንጂ በጣም በርካታ ወዳጆቼ እንደገና ደግሞ ያደግኩበትን ማስተዳደግ ኢትዮጵያዊ ነኝ። ኢትዮጵያዊ ስትሆን ክርስቲያንም ሙስሊምም ነህ። ኢትዮጵያዊ ስትሆን ኦሮሞም ነህ አማራም ነህ። ኢትዮጵያዊ ስትሆን ትግሬም ነህ ጋምቤላም ነህ። ሰው ለኔ አሁን ሰሞኑን ተፈጥሮ ያየሁት ነገር ምንድነው የዚህ አብዮት አደባባይ ብዬ ብጠራው ነው የሚሻለኝ። እኔ መስቀል አደባባይ የሚለውን ከማይስማሙበት ሰዎች መካከል ስለሆንኩ ማለት ነው። መስቀል በዓመት አንድ ጊዜ የሚከበር ሃይማኖታዊ በዓል ነው በኦርቶዶክስ እምነት ማለት ነው። እና እንግዲህ በዚህ አደባባይ ላይ ዘፋኞችም ዘፍነዋል። ከዚህ ቀደም እንደውም ምናልባት ታሪክ ለማያውቁ ሰዎች የታክሲም የባስም መቆሚያ ነበረ። አዎ፣ የቅርብ ጊዜ ነው እሱ። አዎ፣ ምልህ በቃ እንደው ለምንድን ነው በዚህ ደረጃ በየጊዜው ብጥብጥ የሚነሳበት? ኮንሰርቶች አዘጋጅተንበታል፣ ሰላት ሰግደንበታል፣ እንዳልከው የመስቀል በዓል አክብረንበታል፣ ዘምረንበታል። በዚህ አደባባይ ላይ ይህን አደባባይ ማይገላምጠው የለም፣ ማያየው የለም። እና ሁሉም እየተነሳ የባለተረኝነት ስሜት ይሰማዋል። እና አንደኛ እንደዚህ ያሉ ጉዳዮችን በተለይ አሁን ኢትዮጵያ ካለችበት ውጥንቅጥ አንጻር ይህን ርዕሰ ጉዳይ ማንሳት አጀንዳ ማቀበል ምናልባትም ተልዕኮ ያላቸው ይመስለኛል። ሁለተኛ ጉዳዩን በጥልቀት መመርመር ያስፈልጋል። እንዴት የእምነት አባት በዚህ ደረጃ ስሜታዊ ሆኖ ጉዳዩን ያወራል? እንዴት የእምነት አባት ፍቅርን፣ መተሳሰብን፣ አብሮነትን የሚሰብክ እንጂ ወደ ደም ጎርፍ እንዴት ይጠራል? እንዴት ወደ እልቂት ይጠራል? እንዴት ወደ ገጀራ ትውልድ ይጠራል? አየህ፣ ነጥፈናል። በጣም ነጥፈናል። አእምሮ ሲነጥፍ፣ አስተሳሰብህ እየነጠፈ ሲመጣ ጥላቻን ብቻ መዝራት ትጀምራለህ። አሁን ጥላቻን እየዘሩ ነው። ሁሉም የእምነት አባቶች አይደሉም። ለምንድን ነው ትልልቆቹ ዝም ያሉት? ወጠጤው ነው እኮ እየወጣ እያወራ ያለው። ወይ እምነቱ አልገባውም፣ ወይ መንፈሳዊነት ላይ አልደረሰም። አማኞችማ በብዛት አሉ እኮ። የኛ ችግር መንፈሳዊ አለመሆን ነው። መንፈሳዊ ስትሆን ከፍ ትላለህ፣ ጥበበኛ ትሆናለህ። ጥበብ አይነጥፍም። በእነዚህ ሰዎች አእምሮ ግን ጥበብ ነጥፏል። በእነዚህ ሰዎች አእምሮ ይሄ ከቋንቋ ያለፈ ከቃል ያለፈ ከጉሮሮ ያላለፈ እምነት ነው ያላቸው እንደዚህ አይነት ሰዎች እና እኔ ሁሉንም የእምነት አባቶች አከብራለሁ፣ ትንሽንም ትልቁንም። ፈጣሪውን የሚፈራ ሰው በጣም ወዳለሁ። እኔ ፈጣሪን በጣም ነው ፈራው። ኢትዮጵያ የነዚህ ሁሉ ድምር ውጤት ናት። እንደውም እኔ ምን አስባለሁ መሰለህ፣ ኢትዮጵያ ውስጥ ካለው ችግር አንጻር ጥቂት የሚባሉ በገዳማት በዛውያዎች በተለያዩ ቦታዎች ላይ ያሉ የእምነት አባቶች እንደዚህ አድርገው በጸሎታቸው የደገፏት ይመስለኛል። የነዚህን አባቶች እምባ ነው ከአይናቸው ደም እንዲወርድ የምታደርገው እንደዚህ ያሉ ተግባሮችን እየሰራ። ሳይገባህ እንዴት ትናገራለህ? ሳይገባህ እንዴት ትጠራለህ?
ያልገባቸው ሰዎች ናቸው ጦርነት ያወጁ ያሉት። ትላንትና አልደረቀልንም አባሷሜል የሰሩትን ስራ ታስታውሳለህ? 5 ሚሊዮን ብር ከመመን ተበድረው ከቤተስካን ተበድረው የሰጡ የምነት አባት ባሉባት አገር ሼኮች ከህዝብ ለቀመው በዚህ በጦርነት ለተጎዳው የማህበረሰብ ክፍል አለውልህ ባሉባት ሀገር አንተ እንዴት ስለመሬት ታወራለህ? እንዴት ስለ አንድ አደባባይ ታወራለህ? ትላንት አብሮኝ የነበረ ሰው መሞቱን ሰማው እና እንዴት ብዬ ነው እኔ ስለመሬት ማውራው? ያውም ደግሞ ሀገራችን በሰማይ ነው የምንል ትልቁ ላይፋችን ያለው እዚህ ሳይሆን አላይንም ብለን ለምናስብ ሰዎች መሬት ኢሹ መሆን አልነበረበትም። ሆን ተብሎ አጀንዳ በነገራችን ላይ እንግዲህ ሁሉንም ዲያስፖራዎች አይደለም ከመጡት ዲያስፖራዎች መካከል አጀንዳ ይዘው የመጡ ዲያስፖራዎች እንዳሉ ይታወቃል። ይሄንን ቀድሞ መንግስትም አስቦበታል። በተደጋጋሚ ለዚህ ህዝብ ጾሙን ያደረላል ህዝብ በጦርነት እየተገፋላል ህዝብ በረሃብ እየተገፋላል ህዝብ አማኝና ዲሰንት ለሆነ ህዝብ ይሄ ግብሩ አይደለም ይሄ ተግባሩም አይደለም ይሄ ሊሰጠው አይገባም ከመነት አባት ካባቸውን ያውልቁ። እንደዚህ አይነት ሰዎች ወይ ፖለቲከኛ ይሁኑ ወይ አክቲቪስት ይሁኑ ካባቸውን ያውልቁ። ኦርቶዶክሳውያን የቀደሙ ስለሆኑ እንጂ በዚህ እና እንደዚህ አይነት የጦርነት ጥሪ ማስተጋባት የደም ጥም ባለባቸው ጭንቅላቶች መካከል በሚደረጉ ጥሪዎች ቤተክርስቲያን አይደል እዚህ ሀገር ውስጥ የመጨረሻው ባይ ዘ ወይ የሽብርተኛው ቡድን የቀረው የመጨረሻው አማራጭ በሃይማኖት ማስነሳት ነው። ባይ ዘ ወይ ከዚህ ቀደም ይሄንን ጉዳይ በተደጋጋሚ አንስቻለሁ። ኢትዮጵያ ውስጥ በጣም ሴንሲቲቭ ኢሹ የሃይማኖት ጉዳይ ነው። ታስታውሳለህ 2004 ጀምሮ እዚህ ሀገር ውስጥ ሙስሊም መሆን ወንጀል ነው፣ መሐመድ መባል ወንጀል የነበረበት ሀገር ነው። መስጊድ ውስጥ ገብተው እንግዲህ መስጊድ ውስጥ በጫማ መግባት የተከለከለ ነው ቅዱስ ስፍራ ነው ስለሚባል በጫማ የገቡበት ጊዜ ታስታውሳለህ? አዎ በህዋት ጊዜ ያኔ ይሄ ጉዳይ ሲደረግ ሙሉ ምእመኑ የወጣው የገባውም ያልገባውም ነው የወጣው። የገባውም ያልገባውም አላሁ አክበር እያለ ነበር። ለምን? ጉዳዩ ሴንሲቲቭ ነው። ከዛ በኋላ ኤሊት ናቸው ብሎ የሚላቸውን ሰዎች ወስዶ አሰራቸው። ጉዳዩ በረደ ማለት ነው። በዛ ሰዓት ያ ሞቲቭ ቀስቅሶ ቢሆን ኖሮ ምን ሊመጣ እንደሚችል መገመት በጣም ቀላል። አሁንም እንደዚህ ያሉ ጥሪ የሚጠሩ ሰዎችን መንግስት ዝም ብሎ ማለፍ አለበት ብዬ አላምንም። ለቅሞ ማሰር አለበት። ምክንያቱም እኛ ሰለቸን ደከምን፣ አሁን ይበቃናል፣ እልቂት ይበቃናል። እንዴት ደም ሳይደርቅ በየመንገዱ ለኛ ሲል ዋጋ የከፈሉ ወታደሮቻችን ሬሳቸው ሳይቀበር እንዴት እንደገና ሌላ አልቂት ትጠራለህ አንተ? እና በጣም ነውር ነው፣ በጣም ነውር ነው። ሁለተኛ እኔ ከዚህ ችግሩን ከሚፈጥሩ ሰዎች አንጻር ብቻ ሳይሆን ከመንግስትም አንጻር ነገሮችን ማየት አለብን ብዬ አስባለሁ። ማለት መንግስት አሁን ሁለት ቡድን ወይም ደግሞ ሁለት ያበዱ ሰዎች ሲጋጩ ዳር ቆሞ የሚመለከት አካል መሆን አለበት ብዬ አላስብም። መንግስትማ እኮ ለምን መሰለ፣ መንግስት ስራው ይሄ ነው። አንተ ትባላለህ እኔ ያለውልህ ይላል። ሌላ ስራ የለውም እኮ። አንተን ማባላት አንደኛ ስራው ነው እንጂ ይሄ ጉዳይ የወይዘሮ አዳነች አበቤ ጉዳይ አይደለም፣ የዶክተር አብይ ጉዳይ አይደለም። ታስታውሳለህ የኢፍጣር ፕሮግራም ሲዘጋጅ ክርክር ተነስቶበታል። የኮንሰርት ጉዳይ ሲዘጋጅ ግን ክርክር ተነሳበት እንዴ? ታዲያ ለምንድን ነው ፕሮቴስታንቱ እዚህ ቦታ ላይ መጥቶ ይሄንን አደርጋለሁ ሲል ክርክር የምታነሳው? ለምን ቴዲ አፍሮ እዛ ቦታ ላይ ኮንሰርት ሲያዘጋጅ ክርክር አላነሳህም? መኪኖችም ቆሙ፣ ለምን ክርክር አታነሳም? ይገባኛል ከሆነ ኢሹ ነው የተፈለገው። አሁን ይኸውልህ፣ እኔ አሁን ምንድን ነው መሰለህ የትኛውም እምነት ተናጋሪ ይናገር፣ የትኛውም ፖለቲከኛ ይናገር፣ ህዝብ ግን ከፍ ይበል፣ ከጉዳዮቹ ከነገሮቹ በላይ ከፍ ይበል። እኛን ማጫረስ፣ እኛን በማጫረስ፣ እኛን በማጋደል፣ የእኛን ሀብትና ንብረት በማውደም የሚያተርፉ ፖለቲከኞች፣ የሃይማኖት አባቶች፣ አክቲቪስቶች ነፍ ናቸው። እዚህ ሀገር ላይ ቲዩበሮች ነፍ ናቸው። አየህ፣ አንተን ያጫርሳል እሱ በሚሰጥ መረጃ እሱ
ኦሬዲ ዘገባ ይሰርበታል። እሱ ገንዘብ ይሰበስብበታል። ምንድነው ይያሉ ያሉት? ዛሬ እየሰማይ ነበርው ነገር ነበር። ገንዘብ አደባባይ የተሰራበትን ገንዘብ እኛን ከፍላለን። አዎ ሪፈንድ እናረጋለን። ሪፈንድ እናረጋለን። ሄዶ ተቃጠለውን ቤተክርስቲያን አይሰራም እንዴ? ያባ ሳሙኤልን 5 ሚሊዮን ብር አይከፍሉም እንዴ ሄደው? አባ ሳሙኤል እኮ ተበድሮ ነው ከመመን ከቤተክርስቲያን እኮ የተበደረው። ለምን አይከፍሉም ለሳቸው እዳቸው? አየህ፣ ለተንኮል ሲሆን ለደም ሲሆን ሀብትም ይረባል። እዛ አካባቢ ላይ መብላት ያልቻሉ ቤት የሌላቸው ትላንት ሚረዱ የነበሩ ሰዎች፣ ትላንት ለሰው ያካፍሉ የነበሩ ሰዎች ዛሬ ተርበው ተቸግረዋል። እነሱን ለምን አናግዛቸው? እነሱን ለምን አንረዳቸው? እውነት ቀናይ ከሆንን፣ እውነት አማኝ ከሆንን፣ እውነት ፈራህ እግዚአብሔር በእኛ ውስጥ ካለ ለምን ይሄን አናደርግ? ይሄን ስልህ የእስልምና እምነት፣ የክርስትና እምነት፣ የፕሮቴስታንት እምነት እያልኩ አይደል። ሁሉም ሰው ቤተክርስቲያን ሲነካ የኔ እምነት ተነክቷል፣ መስጊድ ሲነካ ያንተ እምነት ተነክቷል፣ ቸርች ሲነካ ያንተ እምነት ተነክቷል። ቢኮዝ ሰላም ከተነካ ምንም ኦሬዲ እዳው ገብስ ነው ይመጣልሃል። ያንተ ቤት ሲንኳኳ ይሰማል እኔ ቤት ነው። ለዛም አብረን መጮህ ያለብን። በመንግስት ደረጃ ባነሳው ልክ እኔ እቃቃ ጨዋታ መጫወት ይወዳል መንግስት፣ በጣም በተደጋጋሚ ማለት ነው። ይህንን በድፍረት መናገር ያስፈልጋል። የአዲስ አበባ ከተማ አስተዳደር ታከለውማ ኢንጂነር ታከለውማ በነበሩበት ጊዜ ይህን ቦታ በተመለከተ ወስደው አስጎብኝተው ጃን ሜዳን ወስደው አስጎብኝተው እንደው በቃ አለ የሚል ይሄ ሽሩድ የሆነ ባህሪ ያለ አይደለም፣ የአስመሳይነት ባህሪ። ስልጣናቸውን ለማቆየት ምንም ማያደርጉት ነገር የለም። ዘሰምሽት ነው አሁንም እየተደገመ ያለው። ቁርጥ አድርጎ መንገር እኮ ነው። መንግስት መሬት የመንግስት ነው። ካርታ ማምከን ካለበት ካርታው መክኗል። ይሄ አደባባይ የህዝብ ነው። በተደጋጋሚ ወይዘሮ አዳነች አቤቤ ሲናገሩ ሰምቻቸዋለሁ። ካርታው መክኗል እንዴ? አልመከነም። ነገር ግን ምንድን ነው ሲሉ የነበረው፣ ይሄ አደባባይ የተገነባው ከተለያዩ የሀገሪቷ ከተማ የከተማዋ ነዋሪዎች በተሰበሰበ ገንዘብ ነው አሉ። ያረጋግጡልን እሱን። ለምን ያባሉን? አለ ደግሞ ደጋግመው። በቃ አሁን ምን እንደሚደረግ ታውቃለህ? አንድ ጉዳይ ሲኖር ኦርቶዶክስ ትፈቅዳለች፣ ለዚህ ቦታ ፍቃድ ትጠይቃለች እኮ ደብዳቤ። አሁና ምንም ነገር ሲደረግ አሁን በተደረገው የፈንድ ሬዝ ፕሮግራም ላይ ማንንም ፍቃድ ይጠይቅ አልፈቀዱም። እሱ ነው እኮ አሁን ግጭትም የፈጠረው። አዎ እኛን አልተጠየቅንም አልፈቀድንም ነው። ማን ይፈቅደላችሁ ታዲያ? መንግስት ነው። በመንግስት ደረጃ ጉዳዩ ከኔ በላይ ነው የሚል ነው ወይዘሮ አዳነች አቤቤ ምላሽ የሰጡት። ተጠይቀው ነበር ጉዳዩ ከኔ በላይ ስለሆነ ብለው ነው ያለፉት። ገባ? የአዲስ አበባ ከተማ ሀገረ ስብከት ማንዴት አለው። ማንዴት አለው ብለን ስንል አሁን በቦታው ይገባኛል አይገባኝም አይደል? ፍቃድ የሚጠይቁ አካል ስቲል የተምታታ ነው እንዴ? አንድ ቦታ ላይ አንድ ዝግጅት ስታዘጋጅ፣ እኔ አሁን ኢቨንት ኦርጋናይዘር ነኝ። አዳማ ከተማ ሲሄድ የመጀመሪያው የሚሄደው አዳማ ከተማ አስተዳደር አለው። የአዳማ ከተማ ከንቲባን ገብተህ ታስፈቅዳለህ፣ ከምትሰራው አካል ጋር ታሳውቃለህ። የአዳማ ከተማ አስተዳደር ከንቲባው ደብዳቤ ይጽፍልሃል። ከዛ ደግሞ ትሄዳል። ድምፅ የሚረብሽ ከሆነ በፊት ኮሚኒኬሽን፣ አሁን አለ ኮሚኒኬሽን የተመሰረተ በዚህ ረገድ የተለካ ድምፅ የከተማውን እንትን በማይረብሽ መልኩ ጸጥታ ኃይል እንዲመደብልህ ደብዳቤ ይጻፍልሃል። ከዛ ደግሞ ትሄዳለህ፣ ጸጥታ ኃይል ታስመድባለህ። እንደዚህ ነው እኔ የማውቀው። አሁን የዚች አደባባይ ጉዳይ ፈቃጇ ብዙ ነው። ከነዚህ ፈቃጆች መካከል አንዱ የአዲስ አበባ ከተማ ሀገረ ስብከት ነው። ሀገረ ስብከት ነው። ገባህ? ስለዚህ አሁን እኮ እንደዚህ ከሆነ የአዲስ አበባ ከተማ አስተዳደር ሀገረ ስብከት ፈቃጅ ከሆነ ጥያቄያቸውም ሌጂቲሜት ነው፣ እንደ ሀገረ ስብከቱ ከሆነ ማለት ነው። ምክንያቱም ማንዴቱ የእናንተ ነው ከተባለ መፍቀድም መንሳትም የሚችለው ካፓሲቲ ከነሱ ስልጣን ከነሱ እስኪነሳ ድረስ እነሱ ናቸው ፈቃጆች። ምንም ኢቨንት ይዘጋጅ፣ ሰላም ሚኒስተር ከዚህ ቀደም በነበረው አሰራር ሰላም ሚኒስተር ሂደት ታስፈቅድ ነበር። አሁን ያለውን አላውቅም። ምናልባት በጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ሚኒስትርን ጠቅላላ ስልጣኖች ጠቅለው ወደ ራሳቸው ስለወሰዱ የሰላም ሚኒስተር ላይ የነበረው ፍቃድ አሁን ላይ ያለበትን አላውቅም። ግን ከዚህ ቀደም ማንኛውም ብሔራዊ ቲያትርም አዘጋጅ፣ ማዘጋጃ ቤትም አዘጋጅ፣ አምባሳደር ቲያትር ቤትም አዘጋጅ ፍቃድ ከሰላም ሚኒስተር
ይሰጣል። እሱን ፍቃድ ይዘህ ነው ማንኛውም ሰው የሚሰበሰብበት ነገር ማካሄድ የምችለው። አሁን ደግሞ ከዚህ ካስቸኳይ ጊዜ አዋጁ ጋር በተያያዘም ጥንቃቄ የሚፈልጉ ነገሮች አሉ። አስቸኳይ ጊዜ አዋጁ ኦልሬዲ አላለቀ። ከዚህ ጋር በተያያዘ እንግዲህ አንዱ ፈቃጅም እሱ ይሆናል። የአስቸኳይ ጊዜ አዋጅ እዙ አለ። እሱም ራሱ በዚህ ጉዳይ ላይ ኢንቮልቭመንት ይኖረዋል። በጣም የተሸፋፈኑ ጉዳዮች አሉ። ነገር ግን አሁን የሚያናግረው ምን መሰለ፣ እኔ አዲስ አበባ ከተማ አስተዳደር ይፍቀድ፣ ሀገረ ስብከቱ ይፍቀድ ምናምን አይደለም። ማንም ይፍቀድ፣ ይቺ ሀገር ግን ባለቤት አላት። ሁላችንም በዚች ሀገር ላይ ድርሻ አለን። ሁላችንም ባለቤት ነን። አንዱ ጦርነት የሚጠራበት አንዱ በዛ ጦርነት ውስጥ ሀብትና ንብረቱ የሚወድምበት ሀገር ሊሆን አይገባም። ህዝቡ ቆም ብሎ ማሰብ ያለበት እንደዚህ ያሉ ጉዳዮችን በቸልታ አይደለም፣ ቶሎ ብሎ ኮንቪንስ ማድረግ ያስፈልጋል። እኔ በዚህ አጋጣሚ ኦርቶዶክሳውያንና የኦርቶዶክስ እምነት ተከታዮችን እጅግ አብዝቼ አመሰግናለሁ። ይህን ጥሪ ተከትሎ እዚህ ሀገር ላይ በንጋታው ጦርነት ይፈጠር ነበር፣ በንጋታው እልቂት ይፈጠር ነበር፣ ማያስተውል ቢሆን ኖሮ። አየህ፣ ለዚህ ነው ህዝብ ሲቀድምህ ብዙ ጊዜ መሪዎች እንደነገርኩ በአንተ ደም የሚያተርፉ ናቸው። አፍሪካ ሀገር ደግሞ በዚህ አይታማም። ለአንተ አጀንዳ ይሰጡሃል። አጀንዳውን የሚሰጡ ሌላ አካል አይደለም እኮ ሌላ። ይሄ ተአምር አድርጋ አትውሰደው። ራሱ መንግስት አጀንዳውን ይሰጣል። አንተ ትተራመሳለህ። አንድ ጊዜ ባለፈው ስርዓት ማለት ነው፣ ሙቶ ቃሽ እንዳልሆን ብዬ ነው ስርዓቱን ማንሳት ማልወደው። ግን ለምሳሌ ምን ትደረጋለህ መሰለህ፣ ቤት ይወሰድብሃል። ይወሰድና በቃ እሪ ትላለህ፣ ትንጫጫለህ፣ ምናምን ክስ ትሄዳለህ ምናምን። ሁሉ ነገር ካለቀ በቃ አንተ ተስፋ ከቆረጥክ በኋላ ያው ከአንተ ውጭ ማን አለ ትላለህ። ከዛ በኋላ መብትህን ወስደው መልሶ ሲሰጡ ይሰጡሃል። በቃ እንደዚህ ነው ጌማቸው እነሱ። ቸርነት ይመስላል። ከዛ በኋላ ኧረ በለው፣ ከእሱ በላይ ማን አለ? ንጉሶ እያልካረ እግር ላይ የምትወድቀው በዚህ እንደዚህ ነው እነሱ መጫወት የሚፈልጉት። ቁርጥ ያለ ነገር ለህዝብ ያስፈልጋል። ከዚህ በኋላ ህዝብ የሚለማመጥ አይደለም፣ ሽሩሩ የሚል አይደለም። አፋጣኝ እርምጃም አፋጣኝ ምላሽም የሚፈልግ ጉዳይ ነው። የዚህ አደባባይ ጉዳይ አፋጣኝ እርምጃና ምላሽ ካልተሰጠው በስተቀረ በመንግስት ከዚህ በኋላ ሌሎች እልቂቶች ይመጣል። ነገ ይመጣል አልኩ። ነገ ይገባኛል ጥያቄ ይመጣላል። አስታውሳለሁ እኔ በዚህ በኢፍጣር ፕሮግራሙ ላይ ኢድ አደባባይ ምናምን ብለው የያዙ ሰዎችም ነበሩ። አየህ፣ እንደዚህ አይነት ሰዎችን እየፈለፈልክ ነው የምትመጣው። ለምን በመንግስት ደረጃ ይሄ ምን ምንድን ነው መልፈስፈስ የሚያስፈልገው? እንደዚህ ያሉ ጦርነትን የሚጠሩ ሰዎችን ወስደህ እሰር፣ ተገቢውን ቅጣት ስጣቸው። ለምንድን ነው እኛን የሚያባሉን? ለምንድን ነው እኛን የሚያጫርሱን? ለዘመናት የኖረ ሀብት አለን እኛ። እሱ እሴት እየሳሳ እየመጣ ነው። እኔ ተቻችሎ በሚለው ስለማላምን ተከባብረን እየኖርን ነው። አዎ፣ ከተሻሻል ከሆነ ጊዜ ላይ በተሰራ ኦልሬዲ አንደኛው አንደኛውን የሚችልበት ምንም አይነት ትከሻ አይኖርም ከዚህ በኋላ። ተከባብሮ መኖሩ በጣም ጥሩ ነው። እኔ ፐርሰናሊ ነው አስተያየት ልስጥ ብል በዚህ በፕሮቴስታንቱም ዘንድ ውዝግብ ያስነሳው ሐዋርያው ዘላለም ጌታቸው ይባላል እና እንደዚህ አይነት ሰዎች በጣም ፈልቷል፣ ብዙ ናቸው በነገራችን ላይ እና አሁን የተቋቋመ ካውንስል አለ። እንደዚህ አይነት መግለጫዎች ሲወጡ፣ እንደዚህ አይነት ፕሮግራሞች ሲወጡ በራሳቸው በጠርናፊያቸው በኩል ቢወጡ በጣም ጥሩ ነው። የካውንስል መቋቋም ዋናው አላማው እንደዚህ አይነት ነገሮችን ለማስቀረት። ችግሩ ምን መሰለ፣ እነዚህ ካውንስሎች ፋንክሽናል ናቸው ወይ ነው? ዝም ብሎ ለስም እኮ ነው የሚቋቋም። እዚህ ሀገር ይኸውልህ ያልተቋቋም 3500 የሲቪክ ማህበራቶች አሉ። 3500 እዚህ ሀገር ውስጥ መንግስታዊ ያልሆኑ ተቋማቶች በእንደዚህ ያለ ጉዳይ ላይ የሚሳተፉ ቁጥራቸው ቀላል የሚባል አይደለም። እዚህ ሀገር የእምነት ጉዳዮችን የሚመለከት የጋራ ህብረት አለ። አይ ቲንክ ትላንትናም ዛሬም በጉዳዩ ላይ እየተወያዩ ነው። ደውዬ ነበር፣ እኔ እንደ አንድ መረጃ ባለሙያ ደውዬ ቼክ አድርጌ ነበር። አንተ ህዝብ ካስጨረስክ በኋላ ነገር አለሙ ካበቃ በኋላ ያንተ መሰብሰብ ያንተ ውሳኔ መስጠት አንዳችም ፋይዳ የለውም። በዚህ ጦርነት ያተረፍነው እሱ ብዙ ነገሮች ዳሜጅ ከሆኑ በኋላ ከዛ በኋላ መፍትሄ ይዤ መጥቻለሁ ብለህ ለህዝብ ብትዘፍን ማንም አይሰማህም። እምነት ታጣለህ። እነዚህ ተቋማቶች አሁን እምነት ያጣሉ በግለሰብ ደረጃ።
መነጋገር ያስፈልጋል። ከመውጣቱ በፊት መነጋገር ያስፈልጋል። አሁን ላይ መሐመድም ተነስተው በራሱ ፔጅ ምንም ነገር ማስተላለፍ ይችላል። ከበደም ተነስተው ማስተላለፍ ይችላል። ኤቭሪባዲ ተነስተው ማስተላለፍ ይችላል። የዲጂታል ቴክኖሎጂ ስላለ መቆጣጠር አይችልም እሱን። ግን ምን ማድረግ ይቻላል? እነዚህ ሰዎች እና እንደዚህ ያሉ ሰዎች እንዳይፈሉ መንግስት ቁርጠኛ አቋም ሊኖረው ይገባል። እንዲህ ባሉ ሰዎች ላይ ያላሳለሰ እርምጃ መውሰድ መቻል አለበት። ስማ፣ ይሄንን የተናገረው ሰው እኮ እዚያ አልነበረም እኮ። ሻራ ቤት ነበር አይደል? እዚያ አልነበረም እኮ። እሱ እዛ ሆኖ ነው መልእክቱን ያስተላልፈው። በርገር እየገመጡ እንዳሉ ሰዎች ማለት ነው። እዛ እነሱ በርገር ይገምጣሉ፣ እኛ እዚህ ሽልጦ አተናል። አንተን ያባሉሃል፣ እዚህ አንተን ያጨርሰዋል። ለነሱ ቲዩብ ገቢ ማለት ነው። ኦኬ፣ ተጣራ፣ ህዝብ ተላለቀ። ምንድነው የሚያተርፈው ሰውዬ? እስቲ ንገረኝ፣ እንደዚህ ያሉ ጭንቅላቶች ምን ያተርፋሉ? ይሄ የእምነት አባት ነው? ይሄ ሃይማኖታዊ ሰው ነው? በሃይማኖት በር ውስጥም አላለፈም እንደዚህ ያለ ሰው። ሆነስትሊ ለመናገር እኔ አላውቀውም ፐርሰናል። ከነገሩ ከፍ ስልል ግን እንደዚህ ያሉ ሰዎች የኢትዮጵያ ጠንቅ ናቸው፣ መወገድ ነው ያለባቸው። ነገም አይተኙም። በነገራችን ላይ እንደዚህ ያሉ ሰዎች ነገም ትንሽ ችግር፣ እኛ አሁን ሆድ ብሶናል። በጦርነት ብዙ ወገኖቻችን አልቀዋል፣ ብዙ ሀብቶቻችን ወድሟል። አሁን ሆድ ይብሰናል። ትንሽ ነገር ሲኖር እናለቅሳለን ቶሎ። ጠቅላይ ሚኒስትር አብይ አህመድ በቀደም ለታ የታሰሩትን ፈቱ። አዎ መፈታትን ይሄ ጥላቻ ውስጣችን ያደረ ህዝቦች አይደለን፣ በይቅርታ ምናምን ህዝቦች ነን። ነገር ግን ዶክተር አብይ የታሰሩትን ፈቱ ሲባል ሁሉም ሰው ተረበሸ፣ ደነገጠ። ትንሽ ነገር ነው። እኛን አሁን ሴንሲቲቭ ነን፣ አሁን ባለንበት ቢኮዝ ተደራራቢ ችግሮች፣ የኑሮ ውድነቱ፣ የቤት ኪራዩ፣ አሁን የምታያቸው ሳንክሽኖች፣ የምዕራባውያን ጫና፣ በየቀኑ ጠዋት ተነስተህ እኮ አይናርህን ሳጠርግ ዛሬ ደግሞ ኢትዮጵያ ምን ተሰማ የምትልበት ጊዜ ላይ እኮ ነው የደረስከው። ልጆች ስለ ጦርነት ማውረድ ጀምረዋል። አንተ ስለ ጦርነት ነው የምታወራው። ስለ ልማት የምናወራው መች ነው? ስለ ደስታ የምናወራው መች ነው? ስለ አብሮነት የምናወራው መች ነው? ስለ ፍቅር የምናወራው መች ነው? ይሄንን መናገር ያለባቸው ሰዎች ስለ ጦርነት እያወሩ ስለሆነ ስለ ፍቅር መስበክ የነበረባቸው ሰዎች ስለ ጦርነት እየሰበኩ ነው። በአደባባይ ዝም እየተባሉ ነው። ደረቱን ነፍቶ ለምን አይሰብክም? ጥቂት ግልገል አፈራው ብሎ ጥቂት ተከታይ አፈራው ብሎ በዚህ ደረጃ ደረቱን ነፍቶ ይናገራል። መንግስት እርምጃ ስለማይወስድ ማንኛውም ሰው ስህተት ከሰራ እኔ ከሀገሬ ማስቀድመው ምንም ነገር የለኝም። ከሁሉ ነገር በፊት ሀገሬ ትቀድማለች። ከዚህ ቀደም በምሰራቸው ፕሮግራሞች በዚህ እነ ስብሐት በተፈቱበት ማግስት ዝምታን መረጥኩ። ባይ ዘ ወይ አሁንም መናገር የመረጥኩት ሀገሬን ማዳን ስለፈለግኩ። ዝምታን የመረጥኩት ለምንድን ነው? እስቲ እንግዲህ መንግስት አንደኛ ክፍል አይደለም። እንደዚህ አይነት ውሳኔ ሲወስን ሳያሰላስል፣ አማካሪ ሳይኖረው፣ ጫና ሳይኖርበት፣ ሌላ ነገር ሳይኖር እንደዚህ አይነት የልጅ ውሳኔ ያለ አዋቂ ውሳኔ አይወስንም። ስለዚህ ትንሽ ጊዜ ሰጥተን እንጠብቀው ብዬ ስላሰብኩ